በሞባይል ዋሌትም በተለያዩ ነገሮች መቀበል ሬዲ ሆነ ሻጭ እና ገዢው ሬዲ ከሆነ በፖስት ለመቀበል ሞር ወደ ኤቲኤም ሂዶ ካሽ የሚወስድ አይኖርም ማለት ነው። ሌሎች ሀገሮች ኤቲኤም የቢትኮን ኤቲኤም እየተተከሉ ነው። ያ ቢትኮን ምንድን ነው ካላችሁ ዲጂታል ከረንሲ ነው። ዲጂታል ከረንሲ ማለት የሆነ በቃ ዲጂታል ገንዘብ ማለት ነው። ያው ገንዘቡን በእጁ አንይዝም፣ ግን በእጃችን የምንይዘው ካርዶን ነው። ካርዱን ይዘን የፈለግንበት ሱቅ እንሂድ፣ ካርዱን ሰተን ብር ባይኖረን ኢሜሴንት ካርዱን ሰተን ከዛ መክፈል ማለት ነው። እና ብዙዎች ሀገራት ላይ ካሽለስ የማድረግ ነገር አለ ኢቴም ላይ። ሌላው ደግሞ ዋና ጥቅሙ ኢቴም ላይ ሀዋላ መላክ ትችላላችሁ። ዴን ሲቀጥል ደግሞ ኤቲኤም ሁለት ኮምፓርትመንት አለ። አንዱ ገንዘብ መያዣ ነው፣ ሌላኛው ደግሞ ኮምፒውተር ነው ወይም ፒሲ ማለት ትችላላችሁ። እና ሌሎች አለማት ላይ ደግሞ የምታገኙት ያው እኔ ላይ ፈጠራ ያህል ያው ፒሲ ማስገባት ትንሽ ይከብዳል እና ያ ነገር ፌል አድርጎብኝ ያለው ምላችሁ ግን ኤሌክትሮኒክስ ነገር ማስገባት ይቻላል እዛ ላይ ማለት ነው። ሌሎች ሀገራቶች ላይ ግማሹን ብቻ አድርገው አርቲም ተብለው ማነው ብለውት አርቲም የምንለው ሪቴል ቴለር ማሽን ነው። ስለ ሪቴል ቴለር ማሽን የበለጠ ማወቅ የምትፈልጉ ከሆነ ጉግል ላይ ገብታችሁ ሰርች ማድረግ ትችላላችሁ። ከአርቲም ጋር ሰው አለ እና ዊዝድሮ ታደርጋላችሁ፣ ግን ገንዘብ የሚሰጠው ሰው ነው። ግማሿ ዋጋዋ ከአንድ አራተኛ ሊቀንስ ይችላል። ሞዲፋይ አድርገውታል ማለት ነው። ቲኬት ጀነሬት ያደርግላችኋል ማለት ነው። እና በሁለት ደግሞ ሌላው እስከ ሌሎች አለማት ላይ ካወራን አይቀር አሁን ደግሞ እነሱ ጋር የሚጠቀሙት ነገር ሁለት ነገሮች አሉ፣ ዴቢት ካርድ እና ክሬዲት ካርድ። ሁለቱ ልዩነቶቹ ያው የበለጠ እናንተ የምታውቁ ከሆነ እኔ ከምነግራችሁ የበለጠ እስቲ ኮሜንት ላይ ጻፉልኝ፣ ምንድነው ልዩነታቸው የሚለው ማለት ነው። እኔ ግን በእኔ በራሴ እይታ ስነግራችሁ ሁለቱ ምንድነው፣ በኢትዮጵያ ግን ያው ሁለት አንዱ ይሰራል አንዱ አይሰራም። በኢትዮጵያ ግን በህግ አልተፈቀደም፣ በባንኮች ላይ አገልግሎት ላይ አልዋለም ማለት ነው፣ ክሬዲት ካርድ ማለት ነው። እና ልዩነቱ ምንድን ነው? ዴቢት ካርድ እኔ የሚመስለኝ ባንክ ውስጥ ያለውን ገንዘባችሁን ለማንቀሳቀስ ማለት ነው። ክሬዲት ካርድ ደግሞ ባንክ የሰጣችሁን ወይም የሰጠን የክሬዲት ፋሲሊቲ ነው ማስቡ። የባንኮች ስዊች ላይ ነው ያለው እና ስለሱ ሞር እውቀት ሼር ለመደራረግ እስቲ ኮሜንት ላይ ጻፉልኝ። ከዚህም በላይ የምታውቁ ከሆነ ፕሊስ ኮሜንት አድርጉልኝ። ሶ ክሬዲት ሞር እስከ 6000 ሊሆን ይችላል እና 2000 አንተ ብትወስድ ወይም አንቺ ብትወስድ እየመለሽ ወይም እየመለስ ከሆነ ግን ክሬዲቱ እየጨመረ ነው እየጨመረ እና ሶስተኛም አለ ከነዚህ ከካርድ አይነቶች ማለት ነው። ፕሪፔድ ካርድ የሚባል አለ፣ የስጦታ ካርዶች ናቸው። እና ብዙ ኤቲኤሞች ኮሚኒኬት ያደርጋሉ። እና ሌላው ደግሞ ካርዱ ነው። ካርድ ማነው ችግር የእሱ ችግር ምንድን ነው ካልን ያው መጀመሪያ እንደነገርኳችሁ መጀመሪያ መግቢያ ላይ እንደነገርኳችሁ ካርድ ያስቀራል። ያው በምን ምክንያት ነው ካላችሁን በኔትወርክ ምክንያት ነው ኤቲኤምን ሊያስቀርብን ይችላል።
ኤቲኤሙን ቆርጦ ደግሞ ገንዘባችሁን ሊያስቀርባችሁ ይችላል፣ በሲስተም ምክንያት ማለት ነው። ያው አሁን ለምሳሌ እኔ በጣም ገንዘብ አጥቺ ገንዘብ ሳይኖረኝ ኤቲኤሙን ተማምኜ እዛ ጋር ብሄድ አስቡት፣ በጣም ፊል ታደርጋላችሁ። እና ይህ ነው ችግሩ ማለት ነው። እናንተ ግን ይህን ለመቅረፍ የመጀመሪያ መግቢያ ላይ እንደነገርኳችሁ ይህን ለመቅረፍ በራሳችሁ መፍጠር ወይም ክሬት ማድረግ ያለባችሁ እያስባል። ያው እንዴት ነው የሚሰራው ካላችሁ፣ ማለት ስቴፕ ማወቅ የምትፈልግ ከሆነ ኮሜንት ላይ ጻፉልኝ። በትንሽ በጣም ማድረግ ትችላለች። እኔ በትልቁ የሰራሁት እንዳያችሁ ከሆነ ማለት ነው። በትንሹ ከፈለጋችሁ ኮሜንት አድርጉልኝ፣ ሰርቼ ላቀርብላችሁ እችላለሁ። ችግር የለም፣ በጣም ሲምፕል ነው ለእኔ። እሺ፣ ሌላው ቀጣይ ደግሞ አይቲ ስዊች የሚባለው ነው። በመቋቋሙ ምክንያት አሁን ላይ በጣም ትልቅ ጠቀሜታ አድርጓል ማለት ነው። ኤግዛምፕል የዛሬ 3 ዓመት የዩናይትድ ባንክ ከሰረ ሌላ ባንክ ሄዶ ማውጣት ይችላል። የዛሬ 3 ዓመት ነው አይቻልም፣ ግን በአሁን ላይ ግን ይቻላል። ሶሪ ቀጣ በጣም በዛን ጊዜም ይቻላል። ግን የማይቻለው ነገር ሌላ ባንክን የዩናይትድ ማውጣት ይቻላል፣ ግን ይሄኛው ግን አይቻልም። በዛን ጊዜ በአሁኑ ጊዜ ግን ይቻላል፣ ሁለቱም ይቻላል። በዛን ጊዜ ግን አይቻልም። ይሄ የሆነው ምንድነው ናሽናል ስዊች ወይም አይቲ ስዊች ምክንያት ነው ማለት የሚባል ካምፓኒ ተቋቁሞ ስለሆነ ነው። ስለ ቢትኮይንና ብሎክቼን ስለሱ ደግሞ ልዩነቱን ማወቅ ትፈልጉ ከሆነ ፕሊዝ ኮሜንት አድርጉልኝ። እኔ ግን በጣም ብዙ ያወራኝ ይመስለኛል። እናንተ ግን ከዚህም በላይ ታውቁ ከሆነ ፕሊዝ ሼር አድርጉልኝ። ስለ ቢትኮይን እና ስለ ብሎክቼን ማወቅ የምትፈልጉ ከሆነ ኮሜንት አድርጋችሁ ቀጣይ ደግሞ በሌላኛው ቪዲዮ እለቅላችኋለሁ። ሰው ቴንክ ፎር ዋችንግ and subscribe, comment, and like. Thank you. Bye.